የባከነ ሌሊት በእውቀት ስዩም። ወይ ሮንድ አላደርኩ፣ ወይ ኮከብ አልቆጠርኩ፣ ወይ ደልቶኝ አልጨፈርኩ፣ ወይ ውስኪ አልተዳፈርኩ፣ የባለጌ ወንበር ኮርቻ አልተሳፈርኩ፣ ወይ ሰዓታት ቁሜ የቤተ ክርስቲያን ስሜ ሰይጣን አላሳፈርኩ። ሌቦች ደብድበውት አንዱን ምስኪን ለአስር ባምቢስ ድልድዩ ስር ቆስሎ የወደቀ ገላው በላዩ ላይ እንደ ጨርቅ ያለቀ ፊቱ ተሸፍኖ በደምና አቧራ በኡራኤል እርዱኝ ብሎ የሚጠራ ምስኪን አባወራ ብብት ስር ገብቼ አፋፍሻ አንስቼ ተሸክሜ አድኜ ስፈልግ አምቡላንስ ሲሻኝ ዶክተር ሆኜ ወይ ምግባር አልሰራው ወይ ጀብድ አልፈጸምኩኝ ወይ ጽድቅ አላፈራው እንደ በትረ ሙሴ ሁለት ስስ አለሎ ከጭኔ መሀል ሲያመሽ ተንጠልጥሎ ሲባክን ዝም ብሎ እሸኝኔ ጀግና እንደ ሰነፍ ቆሎ የምትል መለሎ ልቤን ሳትሰውረው አልጋዬን ሳትሰብረው ወግቢጤ መንጭሬ ፌስቡክ ላይ ሳለጥፍ እናቷን ጨረቃ የሚል ግጥም ሳልጽፍ አንዲት ሴት አዳሪ ቺችኒያ መንገድ ላይ እድሏ ሰባራ ሰውነቷ ማላይ ካፊያውና አምባዋ ተጋግዞ የሚያረጥባት ደንበኛ ስትጠብቅ ደመኛ ጥሎባት አምስት ደፋሪዎች ከቦ ሲያዋክቧት ሲገፉ ሲስቧት አረበናታችሁ በወላድ ማጸን እህት የላችሁም ብላ ስትማጸን ለመነዋ ስቦኝ እንዳበጀ በለው በደሏን ገብግቦኝ ከኋላ ደርሼ ነበልባል ለብሼ ነበልባል ጎርሼ እንደ ብሩስሊ እንዳየሩ ጋኔን እግሬን ወንጨፍ ወንጨፍ ወዝ ወዝ ጎኔን በማረግ ቃኝቼ ከኋላ ነው ሲሉኝ ከፊት ተገኝቼ ከአምስቱ መካከል አራቱን ነጥዬ ከቻልኩ በካራቴ ካልቻልኩ በሳቅ ጥዬ ድል ሳላስመዘግብ ውጥረት ሳላረግብ ወይ ታሪክ ሳልሰራ ወይ ታሪክ ሳልዘግብ ያለምንም ጣጣ ያለምንም ጸጋ አለሰበብ መሽቶ አለሰበብ ነጋ።